የሐዋርያ ሥራ ምዕራፍ 16 ላይ ያለውን ቃል እናገራለሁ። 16:16 ምዕራፍ 16 ቁጥር 16 የትርፋቸው ተስፋ ወጣ በሚል ሐሳብ ነው የምናገረው። እግዚአብሔር የተናገረኝ ነው የምናገረው። ዛሬ አንተን ዝቅ አድርጎ ራሱን ከፍ የሚያደርግ ያንተን ኢኮኖሚ፣ ያንተን ጤና፣ ያንተን ቤት የበታች ያደረገ የሚሰራ መንፈስ ይዋረዳል። አሜን። የክፎች የትርፋቸው ተስፋ ዛሬ ማለዳ ይሸኛል። አሜን። ዛሬ ማለዳ ይሸኛል። አሜን። እኔ ፈዘዘ ሰው አይመቸኝ በለም ነቅነቅ አድርጉና አሜን በሉት። አሜን። እንደዚህ ላይ በኢየሱስ ስም አነባለሁ። ወደ ጸሎት ስፍራም ስንሄድ የሟርተኝነት መንፈስ የነበረባት ለጌቶቿም እየጠነቆለች ብዙ ትርፍ ታመጣ የነበረች አንዲት ገረድ አገኘችን። እርሷ ጳውሎስና እኛን እየተከተለች የመዳንን መንገድ የሚነግሯችሁ እነዚህ ሰዎች የልዑል አምላክ ባሪያዎች ናቸው ብላ ትጨው ነበር። ይህንን እጅግ ቀን አደረገች። ጳውሎስ ግን ተቸገረና ዘወር ብሎ መንፈሱን ከእርሷ እንድትወጣ በኢየሱስ ክርስቶስ ስም አዝሃለሁ አለው። በዚያም ሰዓት ወጣ። ጌቶቿም የትርፋቸው ተስፋ እንደወጣ ባዩ ጊዜ ጳውሎስንና ሲላስን ይዘው ወደ ገበያ በሹማምንቱ ፊት ጎተቷቸው። ወደ ገዢዎችም አቅርበው እነዚህ ሰዎች አይሁድ ሆነው ከተማችንን እጅግ ያናውጣሉ፣ እኛ የሮሜ ሰዎች ሆነን እንቀበላቸውና እናደርጋቸው ዘንድ ያልተፈቀደልን ልማድ ይናገራሉ አሉ። ሕዝቡም አብረው ተነሱባቸው። ገዢዎቹም ልብሳቸውን ገፈው በበትር ይመቷቸው ዘንድ አዘዙ። አሌሉያ። ሐዋርያ ሥራ ምዕራፍ 19 ላይ ያለውን ቃል ደግሞ አነባለሁ። በሲያም የኖሩት ሁሉ አይሁድም የግሪክ ሰዎችም የጌታን ቃል እስኪሰሙ ድረስ 2 ዓመት ያህል ሆነ። እግዚአብሔርም በጳውሎስ እጅ የሚያስገርም ታምራት ያደርግ ነበር። ስለዚህ ከአካሉ ጨርቅ ወይም ልብስ ወደ ደዌዎች ይወስዱ ነበር፣ ደዌያቸውም ይለቃቸው ነበር፣ ክፉ መናፍስትም ይወጡ። የቱን ልብስ መሰለ የወሰዱት? ለመፍትሄ ያደረጉት ምዕራፍ 16 ላይ የተገፈፈውን የተመታበትን የተሰደበበትን ልብስ ምዕራፍ 19 ላይ ከሁለት ዓመት ቆይታ በኋላ እሱን ልብስ ለመፍትሄ መፈለግ ጀመሩ። ዛሬ ማለዳ እንደዚህ ነው የሚሆነው። የገፏችሁ ሰዎች የእናንተን ነገር ለመፍትሄ ይፈልጉታል። ዛሬ የምናገረው ነገር በጣም ይሆናል። አሜን። እርግጠኛ ነኝ። አሜን። ምክንያቱም the spirit of the living god አጂቫካቲያ አምላክ አይደለም እኔ ማመልከው። የሆነ ተስፋ የሌለውን አምላክ አይደለም ማመልከው። የጠፋ የማይናገር የማይሰማ የምሸከመውን አምላክ አይደለም እኔ ማመልከው። አምላክ የሚሰማ የሚናገር የሚያይ ስጠራው የሚመጣ የሚንቀሳቀስ የእግዚአብሔር መንፈስ በዚህ ቤት አለ። ስለዚህ የምናገርባችሁ ነገር ሁሉ ይሆናል። አይገርም? ሌቫሻ ባካት ዛሬ የሆነ ወጥቶ መሄድ መንፈስ አለ። ከእናንተ እኮ ብቻ አይደለም ከኢትዮጵያ ራሱ ለቆ መሄድ መንፈስ አለ። ወጣና ሄደ ይላል። እነግራችኋለሁ ግን ዝም ብላችሁ ተነቃቁ፣ ችግር የለም። ኡራ ባሻከ የሆነ ነገር ጠብቁ ብያችኋለሁ። አሜን። የሆነ ነገር ጠብቁ። አሜን። የሚገርማችሁ
ሐዋርያ ሥራ ምዕራፍ 16 ላይ ስለ አንዲት ሊዲያ ስለምትባል የቀይ ሐር ስለምትሸጥ ሴት ነጋዴ ስለሆነች ባለ ጠጋ ስለሆነች ሴት እዛ ከተማ እነኚህ የእግዚአብሔር ሰዎች እንዲቆዩ ምክንያት ስለሆነች ሴት መጽሐፍ ቅዱስ ይናገራል። እቺ ሴት ምክንያት ናት። ቤቷን ሰጠቻቸው። እኔ ጌታን እንድቀበል ኢየሱስን እንዳገኘው ከፈረዳችሁብኝ እኔ ደግሞ ለእናንተ ቤቴን እሰጣችኋለሁ፣ ቤቴ እንድትኖሩ እፈቅዳለሁ ብላ ጎተጎተቻቸው። ለጳውሎስ ለሲላስ ከዛ ሚገርማችሁ እሷ በዛ ልመና ውስጥ ያለች ምዕራፍ 16 ላይ ቁጥር 16 ላይ ወደ ጸሎት ስፍራ ስንሄድ ብሎ ጻፊው ይናገራል። የሟርተኝነት መንፈስ የነበረባት ለጌቶቿም እየጠነቆለች ብዙ ትርፍ ታመጣ የነበረች አንዲት ገረድ ነበረች። ሴቲቱ ገረድ ናት። ገረድ ናት ማለት ጌቶች ያሉበት ቤት ውስጥ የምታገለግል የቤት ሰራተኛ ማለት ነው። በቀላል አማርኛ ባለፈው አንቺ ግን ለምን ሰራተኛ የምትዩ ሲሉኝ እኔ የኛ ባህሪ ሰራተኛ ሰራተኛ ነው አይደለ? እንዴ ሰራተኛ እኮ ማለት አገልጋይ እኮ ማለት ነው። ትልቅ እኮ ነገር ነው። ኃላፊነት የሚሰጠው ቤት የሚሰጠው ልጆች የሚሰጡት። እስቲ በዚህ ቤት ካላችሁ ለራሳችሁ አጨብጭቡ። የምታገለግሉ አጨብጭቡ ለራሳችሁ። ትልቅ ኃላፊነት ነው። ታማኞች መሆን አለባችሁ። እሺ ለምንድን ነው የምትዩ? በንቀት አይደለም ግን ነው የሚለውን መጽሐፍ ቅዱስ ብለን ነው የምናልፈው። አሜን ነው። እኛ ደግሞ ኢትዮጵያውያን የሆነ ነገር እንዲበዙ ምናምን በቃ ከዚህ በኋላ ያለው ጄኔሬሽን ፊት ለፊት ነው የሚሄድ። በኬር ኦፍ የሆነ ነገር እንዲህ ብለን አንድ ነገር ለመንገር ምናምን መንገድ አታርዝሙ። አጠር አድርገህ ተናግረህ የገባው ይገባዋል፣ ግራ የገባው ደግሞ ቆይቶ ይገባዋል፣ ያልገባው ደግሞ እየተናገርኩ ይገባዋል ማለት ነው። ኢየሱስ ጌታ ነው። አሜን ነው ወይ? እና እቺ ሴት ገረድ ናት ይላል። በቤት ውስጥ ጌቶቿን የምታገለግል ሴት ናት። ኃላፊነት የሚሰጣት ሴት ናት። ጌቶቿን በጌቶቿ ገንዘብ ታኖራቸዋለች እንጂ በእሷ ገንዘብ እሷን አታኖርም፣ ወይም ደግሞ በራሷ ገቢ ጌቶቿን አታኖርም። የሚገርማችሁ እቺ ገረድ ሴት ናት፣ ግን እዚህ ስፍራ ላይ ደግሞ ስትመጡ የተገላቢጦች ነው። እቤታቸው ውስጥ ነው ያለችው። ያለባት የሟርት መንፈስ ግን አለቃ አርጓታል። ሰዎቹ ለስም ጌቶች ናቸው እንጂ የትርፋቸው ምክንያት እሷ ናት። ጌቶች ናቸው፣ የትርፋቸው ምክንያት ግን ቁጭ ብላ በሐሰት መንፈስ ትተነብይላቸዋለች። የት ብሄዱ ምን እንደሚያገኙ ትሟርታለች። ኢኮኖሚውን፣ ሰፈር ውስጥ ያለውን፣ የጎረቤታቸውን ምናምን እየሳበች ቤት የምትመራው እሷ ናት። የምትናገረው እውነት የሚመስል ነገር ነው፣ ግን እውነት አይደለም። የሚበላ የሚመስል ነገር ነው፣ ግን የሚያጠግብ አይደለም። አንዳንድ መንፈስ አለ። ለምሳሌ ጌታ ለምሳሌ አንዳንድ ቦታ ስትሄዱ ይሄ የሟርት የስልብና ምናምን መንፈስ ያለባቸው ሰዎች በአይን ነው የሚያጠግቧችሁ። አይናችሁ ላይ ብዙ ነገር ያለ ይመስላችኋል፣ ግን እኮ የለም። የሆነ አንድ ደብተር አራሹ ይሄንን ይሰራል። አሁን ስልካችሁ ያለ የመሰላችሁ ቤታችሁ ሄዳችሁ ስልካችሁን አታችሁ ታጠቁ ተሰርቃችሁ ወይ ደግሞ አንድን ሴት አንዴ ምን አለች? ስልኳን እያናገራት ወስዶባት እቤቷ ሄዳ ለሊት 9 ሰዓት ላይ ነው ትዝ ሲላት ስልኳ የለም። መፍዙዝ ነው። እና አንዳንድ እንደዚህ የሚሰራ መፍዙዝ አለ። አይናችሁ ላይ አለ ያለ የሚመስላችሁ፣ ግን ያላችሁን ነገር ሁሉ ውልቅ አድርጎ ይዞ ሄድና ስትነቁ ከደቂቃዎች በኋላ የለም ያ ነገር። እዚች ሴት ላይ ያለ የሟርት መንፈስ እንደዚህ አይነት መንፈስ ነው። ለጌቶቿ የትርፍ መንገዳቸው ናት፣ ማትረፊያቸው ናት። በዚህ ሂዱ ስትላቸው ይሄዳሉ፣ ያተርፋሉ፣ ይቀበላሉ፣ የሆነ ነገር ያደርጋሉ። የሚገርማችሁ እቺ ሴት እንደለመደችው ብዙ ሰዎችን ብዙ ኃያላንን ያታለለች ሴት ናት።
እነዚህ ሁለት ሰዎች ግን አንድ ቀን አለም የተናገረችው ጳውሎስ አንድ ቀን አለፋት ሁለት ቀን አለፋት ምክንያቱም እጅግ ቀን በጣም ብዙ ቀን ሁለት አመት በላይ ነው በዛ ስፍራ የተቀመጡት እነዚህ ሰዎች ሲወጡ ሲገቡ የልዑል የእግዚአብሔር ባሮች ያለች ትናገራለች እነተም እኮ የእግዚአብሔር ባሮች አይደሉ ናቸው ቃል ጳውሎስና ሲላስ እኮ የእግዚአብሔር ባሮች ናቸው ሴትዮዋም እኮ ከላይ ስታውጣው እንዳልኳችሁ ነው የተናገረችው ትንቢት እኮ እነት ነው ግን የሚገርማችሁ ጳውሎስ ምንጫን ለየው ወደ ሴትዮዋ ዘወር አለና ውስጧ ያለውን የሟርት መንፈስ እንዲወጣ አዘዘው ይላል ዛሬ እንደዚህ አይነት ልጆች ይነሳሉ አሜን አሜን ይሆንልሃል ይሳካልሃል ምናምን ከሚለው እንዴት ነው የተናከረኝ ግን ብሎ ምንጩን የሚያይ አንድ ትውልድ በኢትዮጵያ ያለ ይነሳ አሜን እኔ ነኝ የምትሉ ከሆነ በደንብ አሜን በሉ የሟርት መንፈስ ነው ለጌቶቹ ደግሞ ትርፍ የሚያመጣ ነው ቀላል እንዳይመስልህ ጌቶቹ ደግሞ ሮማውያን ናቸው ልክ ባሁኑ ጊዜ እንደገና ነው ሃያን ሀገር እንደምትባለው እንደ አሜሪካ ማለት ነው የአሜሪካ ዜግነት ያለው ሰው ዝም ብለ እንደዚህ እንደ ፔስታል ብድግ ልታረገው አትችልም በዛን ዘመን ሮማዊም እንደዚህ ከባድ ነው ለዛ ሆኖ ጳውሎስ እንደው እንዴ ቢባል እኮ እኔም እኮ ሮማዊ ነኝ ይግባኝ ጠይቃለሁ ብሎ ያለው በሰዓቱ በነበረው አይደንቲቲ ተጠቅሞ ነው ስሙን ይቺ ሴት ቀላል ነገር ጋር አይደለም ያነካካችሁ የተናገረችው እውነት የሚመስል ነው ግን እግዚአብሔር ሰዎች አልፈው ምንጩን አዩና መንፈሱን ገሰጹት አሜን ዛሬ እግዚአብሔር እንደዚህ ያደርጋል አሜን አልፈው አይተው የሚገስጹ ልጆች ይነሳሉ አሜን አልፈው የሚያዩ ልጆች በኢየሱስ ስም ይነሳሉ በኢየሱስ ስም ይነሳሉ በኢየሱስ ስም ይነሳሉ Thank you, Holy Spirit. ጭንቀት ታልፎ ይታያል። አሜን። ትንቢትም ታልፎ ይታያል። አሜን። ምንጭ ይታያል። አሜን። አሜን። ያለሽበትን ሁኔታ ስለነገረሽ እውነት ነው ማለት አይደለም። ከየት ምንጭ እንደሚያወራ ማየት አለብሽ፣ መረዳት አለብሽ። ዛሬ እግዚአብሔር እንደዚህ አይነት ልጆችን በኢትዮጵያ የላይ ቀሰቀሳል። አልፎ የሚያዩ መናፍስቶችን የሚገስጹ ከአገልጋዮች ላይ እንኳን ጂኒ የሚነቅሉ ልጆች ይነሳሉ። እኔ ነኝ ካልክ አሜን በለኝ። አሜን። ፈጥባጭ መንፈስ። አሜን። የከተማውን ኢኮኖሚ እኮ የያዘ መንፈስ ነው። የስልብና መንፈስ እኮ ነው። ትርፍ ነው የሚያመጣው። የሟረተ በቃ ለጌቶቹ ብቻ እኮ አለ። ስራው አገረድ መንፈሱ ግን ለዓለም ገዢ አርጓታል። ገዢ አርጓታል እና በነካጇ እነ ጳውሎስን ልትነካ አታትነካ። አሜን። በነካጇ ልትነካ በነኩ ጃቸው አይነኩህም። አሜን። በተናገሩ በለመደ አፉ አይናገርህም። በኢየሱስም የሚለይ መንፈስ ይመጣል። በለመደችው አፏ እኮ ነው ተሳክቶላታል ምክንያቱ ለጌቶቹ እኮ ነግራ ይሆንላቸዋል ይቀበላሉ አው ለክ ነው ሲሄዱ ያገኙታል አንድ ጀግና አያል ግን አለ ምንጭ ለያንተ ጁላ ባራዳስ አውራ ስራ ምራፍ 8 ላይ ሲሞን ስለሚባል ሰው መጽሐፍ ቅዱስ ይናገራል የእግዚአብሔር ኃይል ተብሎ የሚጠራ ሰው ኃይል እሱ ላይ የሚሰራው የእግዚአብሔር ኃይል ነው የሚመስለው ዲመን ነው እኮ ጂኒ እግዚአብሔር ዛሬ ማለዳ ምን እንደሚያደርግ ታውቃላችሁ ኢትዮጵያ ላይ ቁጭ ብሎ ጌቶችን ይዞ በጌቶች ጓዳ የተሸሸገ የሟርት መንፈስ ይወጣል አሜን እኔ እኮ ሰማ ያለኝን ነው የምነግራችሁ አሜን ጌቶች ጓዳ ውስጥ ቁጭ ብሎ ትርፍ የሚሰበስብ ጂኒ ይወጋ አንተም ቢካል ለሌለ ያለው ቅባት ይወጋዋል አሜን አሜን አንዳንዱ ዘመኑ ነው ይመስል ስሙን ሰይጣን እንኳን አላመልክም ብለው ላመለኩትም አይራራ
እንኳን ክደው የሚያመልኩትን ራሱ አይራራላቸው። መጀረሻ ሲፈልጋቸው ሰማያዊ ምናምን ዶሮ አምጣይልና የለም ዓለም ላይ ሰማያዊ ዶሮ አለ? የለም። በቃ የዛ ታይም ነፍስ ተፈልጓል ማለት ነው። ስታጣፍ እንግል ያረጋል። ስለዚህ አንድ የለየ ሰው አይ እኔ ጎራ አይደለም ካለ ይወጣል ይበል። ከኢትዮጵያ ይወጣል ይበል። የሞት መንፈስ ይወጣል ይበሉ። ይወጣል በኢየሱስ ስም። ይወጣል በኢየሱስ ስም። ጌቶች ቤት ቁጭ ብሎ የሚሟርት ትርፍ የሚሰበስብ ኢትዮጵያ አየር ላይ ቁጭ ብሎ እያጋባጃ ገጠስ እየተቆጠ ያለ ዘንዷ ያለው በኢየሱስ ስም የተመታ ይሁን። ምክንያቱም ጌታ እኮ ምንጩን ነግሮኝ ነው የምነግራችሁ። የሟርት መንፈስ ብዙ አያለንን ካህናትን፣ አለቆችን፣ ገዢዎችን ያሳተ መንፈስ ዛሬ ግን በኢትዮጵያ አየር ላይ የማይስቱ ልጆች ተነስተዋል። የእግዚአብሔር ሰው ቢለኝም አልፌ ነቅልለታለሁ። አልፌ ነቅላለሁ የሚል አሜን ይበለኝ። ትርፍ የሚሰበስብ መንፈስ ጌታ ሆኖ ጌቶችንም ያኖር። ስሙኝ፣ የምታኖራቸው በገንዘቧ ላይሆን ይችላል፣ ለቃሏ ግን ይንቀጠቀጣሉ። ጌቶች እኮ ናቸው። ቤቱን እኮ የሚያስተዳድሩት እነሱ ናቸው። የገቢያቸው ግን ምንጭ ስለሆነች የምትላቸው ቃል ነው የሚያደርጉት። ዝንፍ ቢሉ የሆነ ቃል ታመጣለች። እንደዚህ የኢትዮጵያን ኢኮኖሚ ጂላ ባሼ ካቫኒያስ አንድ ጊዜ እንደዚህ እጃችሁ ላይ ጫኑ። ጭንቅላችሁ ሌሞ ያባሽ ባካ ያባሽ ሊኑ እኩቫ ሲፋካት ያራባሽ ኔካቡና ማሽ ኢና አሽ ባኮቫኒያ ቴንክ ዩ መንፈስ ቅዱስ አውርዱት። ስሙኝ፣ ገቢ ትሰበስባለች፣ ሰዎቹ ቤቱን ይመራሉ፣ እሷ ደግሞ በቃሏ ታስተዳድራለች። አለቃ ናት። አድጉ የምትላቸውን ነው የምታደርገው፣ ሁኑ የምትላቸውን ነው የምትሆነው። አሁን ኢትዮጵያን እያተረማመሰ ያለ መንፈስ የሟርት መንፈስ፣ ገረድ ላይ የተቀመጠ የሟርት መንፈስ፣ በሀያላን በገዢ በአለቆች ጓዳ ቁጭ ብሎ የሚራገብ መንፈስ ነው። ይሄ መንፈስ ሲመጣ መሪዎች ብቻ ለሚለቀቁት ከተማ ይለቀቃል። እኔ ለእናንተ ብቻ አይደለም ለምድሪቱ ራሱ ምድሪቱን የሚለቅ መንፈስ ዛሬ አለ። ዛሬ ኢትዮጵያን ጥሎ የሚወጣ መንፈስ አለ። የሟርት መንፈስ ይወጣል። ከኔ ጋር የተቆጣ ይወጣል ይበለኝ። አንቺ እኮ አታውቂም። ትለፊያለሽ፣ ትሰሪያለሽ፣ ምን ታደርጊያለሽ፣ እንዴት ታድጋለህ? የሆነ አንድ የሚያምር የሚመስል ቤት ውስጥ ቁጭ ብለው በዚህ ነው መንገዱ፣ በዚህ ነው የሚወጡት፣ በዚህ ነው የሚሄዱት ምናምን እያለ የሟርት ላይ ይሰበስባሉ እነሱ። አንተ ትለፋለህ፣ እነሱ ይሰበስባሉ። አንተ ትጋግራለህ፣ እነሱ ይበላሉ ማለት ነው። መንቃት አለብህ ዛሬ እንደ ኢትዮጵያውያን ቆማችሁ የምትዋጉት መንፈስ፣ ይህንን ገረድ ላይ የተቀመጠ የሟርት መንፈስ ዛሬ ይገለበጣል፣ ዛሬ ይሸኛል፣ ዛሬ ምድሪቱን ይለቃል፣ ምድሪቱን ይለቃል። ዝም ብዬ ተናግሬው ላልፍ ነበር፣ ግን ለምን ጌታ ጉትት እንደሚያደርገኝ አላውቅም። ዛሬ ግን የሆነ የሚለቅ መንፈስ አለ። ቤትህን የሚለቅ መንፈስ አለ። ልጆችህን የሚለቅ አለ። ከጓዳ የሚዋረድ አለ። አደባባዩን ያዘ ይዋረዳል። ቤተ እምነቶችን ያዘ ይዋረዳል። ይዋረዳል። እንደ ልፋትሽ እኮ ቢሆን የት በደረሽ። አንቺን አስተኝቶሽ እሱ ይዞራል። የሟርት መንፈስ ግን አንድ ነገር ልንገራችሁ። ልክ ይህንን የሟርት መንፈስ ጳውሎስ ልቀቃትና ሂድ ባለው ጊዜ አንድ ነገር ሆነ። ወደ መልእክቴ ልምጣ። የሚገርማችሁ ልክ ከዚች ገረድ ሴት የሟርት መንፈስ ካለባት ሴት ጳውሎስ መንፈሱን ውጣ ካለው በኋላ እና ነፃ ከወጣች በኋላ
ያቺ ሴት እንደ በፊቱ ለጌቶቿ ትርፍ ማምጣት አልቻለችም። ስለዚህ ጌቶቿ በነ ጳውሎስ ላይ ተነሱ። ምን ሊያደርጉ ተነሱ? እነ ጳውሎስን የክስ ወረቀት ደብዳቤው ይዘው ወደ አለቆች ገዢዎች ጋር ሄዱ። አይሁዶች ሆነው በከተማችን ማድረግ የማይገቡን ነገሮች እንድናደርግ ያስገድዱናል አሏቸው። የሚገርማቸው አንድ ነገር ሆነ። ህዝቡ በነ ጳውሎስ ላይ ተነሳ። ምክንያቱም የነኩት የሆነ ተራ ነገር አይደለም፣ አለቃ ቤት ያለውን መንፈስ ነው። የአለቃውን የገቢ ምንጭ ነው የያዙበት፣ ኢኮኖሚውን ነው የያዙት። የሆነ ነገር የታሰረችን ሴት ነው የፈቷት። ስለዚህ ያ መንፈስ ሲመታ ግለሰብ፣ ሀገር፣ ሰዎች፣ ሁሉ ነገር ነፃ ይወጣል። ህዝቡ ሁሉ በአንድ ላይ ተነሳና እነ ጳውሎስ ላይ ትእዛዝ ወጣ፣ ልብሳቸው ይገፈፍ። ይወለ ልብሳቸው ምን ይበል? ይገፈፍ። ልብሳቸው ይገፈፍ፣ ይታሰሩ፣ ይደብደቡ፣ ይመቱ የሚል ትእዛዝ በነ ጳውሎስና ሲላስ ላይ ወጣ። የሚገርማችሁ ከዛ በኋላ የሆነውን ሚራክል ታውቁታላችሁ። አስረው በወይኒ እግራቸውን ጥፍርግ አድርገው አስረው ወይኒ ቤት ወረወሯቸውና በምስጋና እግዚአብሔር ነገራቸውን ፈታ። አሜን። ይኸውላችሁ አሁን የኔ መልእክት ይሄን አይደለም። ዛሬ ስለመጎናጸፊያ አይደለም። የመጎናጸፊያ የሚሰራው ተአምር አለ። አሜን። ዝም ብሎ ተራ ጨርቅ አይደለም። አሜን። የሆነ ዝም ብሎ አይደለም። አሜን። ጳውሎስን ልብሱን ገፈፉት። ምዕራፍ 19 ላይ መታችሁ ስታነቡ እንደዚህ የሚል ቃል አለ። ያንን የገፈፉትን ልብስ፣ ያ የተመታበትን ልብስ፣ ያ የተዋረደበትን ልብስ፣ ያ አይሆንም ብለው ሀገር፣ ምድር፣ ህዝብ፣ ገዢዎች፣ አለቆች ሁሉ ተባብረው የገፈፉትን የደበደቡትን የዛን ባሪያ ልብስ ለመፍትሄ ይፈልጉት ጀመር። እንደዚህ ላይ እግዚአብሔርም በጳውሎስ እጅ የሚያስገርም ተአምራት ያደርግ ነበር። ስለዚህ ከአካሉ ጨርቅ ወይም ልብስ ወደ ደዌዎች ይወስዱ ነበረ። የማንን? የዛን ልብሱን አውልቀው የገፈፉትን ሰው ልብስ፣ ስለ ኢየሱስ መከራን የተቀበለውን ሰው ልብስ ጨርቅ ይወስዱ ነበር ከአካሉ። ይዘው የማይመጡት ሰዎች ላይ ያንን ጨርቅ ሲያስቀምጡ ይፈወሱ ነበር። እግዚአብሔር ተአምራት ያደርግ ነበር። ዛሬ በአንድ ሰው ህይወት ላይ ልናገር፣ በቤታችሁ ላይ ልናገር፣ የሟርት መንፈስ ይዋረዳል። በተገፋችሁበት ሰፈር፣ በተሰደባችሁበት ሰፈር፣ ራቆታችሁን በቀራችሁበት ሰፈር